ድርቅና ረሃብ በተለያዩ ጊዜያት ሚሊዮኖችን ለስደት ሚሊዮኖችን ለሞት ሲዳርግ ዘር ቀለም ወይም ሃይማኖታችንን ሳይጠይቅ ነበር በእያንዳንዳችን ቤት ያቋቋመው ኢትዮጵያ። የዲሞክራሲ ጥያቄ አለ፣ የኢኮኖሚ ጥያቄ አለ፣ የማንነት ጥያቄ አለ፣ የሀገር ግንባታ ጥያቄ አለ። ከዚህ ሁሉ ሞቼ በገላገለኝ ነው። በእኔ ምክንያት ህዝብ ያዘነ። ከምንም በላይ የምንፈራው ሞት ሲጠራን ደስ ብሎን የምንከተለው ስለ አንዲት ሀገራችን ክብር ሲሆን ብቻ ነው። ኢትዮጵያን አገር ግንባታ በራሱ ካልሆነ በስተቀር የአውሮፓን ሞዴል ወስተታ ነበር። እኛም አሁን እየኖርን ልጆቻችንም አብረው መኖር መቻል አለባቸው። የቀለማችን መለያየት፣ የሃይማኖታችንና የቋንቋችን ብዝሃነት የማይነጣጥለን ሀገር በሚል ብርቱ ገመድ የታሰርን እኛ ኢትዮጵያውያን ነን። ኢትዮጵያ